ሲሆን አድ ሰብስክራይብ ማድረጋችሁን ወይሰሞናችሁን እንዳትረሱ። አክቹሊ እኔ ማዲስ ነኝ። ለማንኛውም ስሜን ላስተዋውቃችሁ፣ ዳግሞ ይፍቅር ይባላለሁ። ግራፊክ ዲዛይነር ነኝ። ሶ ይሄ ቻናል ለምንድን የተከፈተ ብላችሁ ብዙዎቻችሁ ልጠይቁ ትችላላችሁ። ሶ ይሄ ቻናል ምንድን ነው? የተለያዩ የኤዲቲንግ ስራዎች የምንሰራበት ቪዲዮ ኤዲቲንግ፣ ፎቶ ኤዲቲንግ፣ የተለያዩ ኤዲቲንግ ስራዎችን የምንሰራበት ፍሮም ቢግነር ሌቭል ቱ አድቫንስድ ሌቭል ቲቶሪያሎች የሚሰጥበት ቻናል ነው። አብዛኞቻችሁን አይቻችኋሉ። የተለያዩ ቪዲዮዎችን መስራት ፈልጋችሁ በቲዶ ነዘው ወይ ሀው ቱ ኤዲት እነዛን ወዮች እንዴት ነው የምታደርጉት? ቀለል ያሉ መንገዶች ይኖራሉ። የተለያዩ ቪዲዮዎቻችሁን ሰርታችሁ ብሎግ ምናምን እንደዚህ ሲኒማቲክ የሆነ ቪዲዮዎች መስራት የምትፈልጉ እነዛን እንዴት ነው የምንሰራው? ቪኤፍኤክስ ደግሞ አድቫንስ የሆነ ነገር ቪኤፍኤክስ ቪዥዋል ኢፌክቶች እንዴት ነው የምንሰራቸው? አኒሜሽን ኤዲቲንግ፣ ቨርቹዋል ሪያሊቲ እነዚህ የመሳሰሉትን ነገር እንዴት ነው የምንሰራቸው የሚለውን እዚህ ቻናል ላይ የምናሳያቸው ይሆናል ማለት ነው። ሶ ስኬጁል አውጥተናል። በሳምንት ሶስቴ ቪዲዮዎች የሚለቅ ይሆናል። ሶ የተለያዩ ኮንቴንቶችን ሆነ የሚለቀቁት እነዛ ቪዲዮዎቹ ቢግነር ሌቭል ቪዲዮ የምንሰጥበት አለ። አክቹዋሊ ሁሉም ከቢግነር ነው የሚጀምሩት። ቀለል ያለ ቪዲዮ ኤዲቲንግ የምንሰራበትን ሶፍትዌር እና እንዴት ነው ለብዙዎቻችሁ ለምሳሌ ስክሪን ሪካርድ አድርጋችሁ ሊሆን ይችላል እና ያን እንዴት ነው ከእናንተ ሲንጋ አብራችሁ እንትን ብላችሁ እንደዚህ የምትለቁት ወር ሰምቲንግ ቀለል ባለ መንገድ እንዴት ነው የምትሰሩት? ሶ እዚህ ቻናል ላይ ወደ 5 የሚጠጉ ሶፍትዌሮችን የምንጠቀም ይሆናል። ሶ ፊልሞራ ቀለል ቀለል ያሉ ኤዲቶች ብዙም የማያስቸግር ኢዚ ኤዲቲንግ ሌቭል ላይ የሚሰጥ የሶፍትዌር አይነት ነው። ሶ የተለያዩ ቪዲዮዎቻችሁን ሰርታችሁ በቀላሉ ኤዲት አድርጋችሁ እንዴት ነው ፖስት ማድረግ የምትችሉት? ስክሪን ካርዶች እንደዚህ ሊንክ ኢን ዲስክሪፕሽን ማግኘት ትችላላችሁ። እንደዚህ ሶፍትዌሮችን ዲስክሪፕሽኑ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ ያለ እንዴት ነው ማውረድ የሚችለው የሚለውን በቀላሉ አሳያቸዋለሁ ማለት ነው። ዲስክሪፕሽን ላይ ታገኛላችሁ። እሺ፣ መጀመሪያ ኢንተርኔት ጋር ኮኔክትድ መሆናችንን ማየት ይኖርባችኋል። ሶ ኮኔክትድ ከሆናችሁ በኋላ ወደ ዌብ ብሮዘራችን በመግባት እነዛን ሶፍትዌሮች ሊንክ ዲስክሪፕሽኑ ላይ ትችላችኋለሁ። ያ ሊንክ በመንካት በቀላሉ ማውረድ ትችላላችሁ ማለት ነው። ከሶፍትዌሮቹ መካከል አፍተር ኢፌክት፣ አዶቢ ፕሪሚየር ፕሮ፣ ፎቶሾፕ፣ ፒክሳርት በስልክ ቀለል ያሉ ኤዲቲንጎችን ለመስራት ኤንድ ብሌንደር ዊችስ አኒሜሽን ቪዥዋል ኢፌክቶችን ለመስራት እንጠቀምበታለሁ። ዊችስ ብሌንደር ካወቃችሁት ፍሪ ነው። ኤንድ አድቫንስድ የሆነ ነገር ሚልን መስራት የሚችል ነገር ፊልም ኢንዱስትሪ ላይ እየተጠቀሙት ያለውን ነገር ነው። ብሌንደር አሪፍ ሶፍትዌር ነው። እነዚህ ሶፍትዌሮች የምናይ ይሆናል። እንዴት ነው የምናወርደው? ሶ በሰጧችሁ ሊንክ አማካኝነት ሚዲያ ፋየር ዶት ኮም ላይ ፕሪሚየም ፕሮ ወደ 1.63 ጂቢ ነው። ሶ ያን ላይፍ ታይም ክራክድ የተደረገ ቨርዥን ነው። ሶ ያን እንዴት ነው መታወርዱት የሚለውን እዚሁ ቱቶሪያል ላይ ቀጥታ ዳውንሎድ ታደርጉታላችሁ። ሶ ዚፕ የሆነ ፋይል ይመጣላችኋል። ያን ኤክስትራክት አድርጋችሁ ኢንስታል ማድረግ ብቻ ነው የሚጠበቅባችሁ። ኢንዛዘር ቲንግ ኢዝ አዶቢ አፍተር ኢፌክት ኢቨን ሆሊውድ ላይ ሳይቀር አድቫንስድ የሆኑ ፊልም ሜኪንግ እዛ ቦታዎች ላይ የሚጠቀመው ሶፍትዌር ነው። አሪፍ ሶፍትዌር ነው። እሱንም ዲስክሪፕሽን ላይ ሊንኩን ትጨላችኋለሁ። በቀላሉ ማውረድ ትችላላችሁ። ካን ዳውንሎድ ዳይሬክትሊ። ቀለል ያለ ዳውንሎድ፣ ምንም አይነት ሊንክ ባይ ሊንክ የሚሰጣችሁ ነገር የለም። ሜዲያ ፋይል ላይ ነው። ጀስት ዩ ሀቭ ቱ ክሊክ ዘ በተን ዊች ዳውንሎድ የሚለውን መጫን ብቻ ነው የሚጠበቅባችሁ ማለት ነው። በዚህ መልኩ ሶፍትዌሮችን ማውረድ እንችላለን ማለት ነው። ኢንተርፌስ ብሌንደር ምንድን ነው? የተለያዩ አኒሜሽን እንደነገርኳቸው የተለያዩ አኒሜሽን ቪዥዋል ኢፌክቶችን ኢቨን ቪዲዮ ኤዲቲንግ መስራት የሚችሉበት አሪፍ ሶፍትዌር ነው። ሶ ብሌንደርን ተጠቅማችሁ እንዴት ነው አፍተር ኢፌክት ላይ ኦር ፕሪሚየም ላይ እንዴት ነው ኮምባይን አድርገን ሪል ያልሆኑ ቨርቹዋል የሆኑ ነገሮችን ፊልም ላይ የምናያቸው እነዛ እንዴት ነው የምንሰራ? የተለያዩ ኤዲቲንጎችን አፍተር ኢፌክት አክቹዋሊ እንደነገርኳቸው እስከ አድቫንስድ ሌቭል
በደንብ የሚሰጥ ራሱን የቻለ ኮርስ አለው። እነዛን ኮርሶች ኦንላይን ማግኘት የሚችሉበትን ሊንክ ዲስክሪፕሽን ተውላችኋለሁ። ግን ምንድነው አፍተር ኢፌክት ላይክ በጣም ብዙ ነገሮችን መስራት የሚችል ሶፍትዌር ነው። ፕሪሚየም ከስም ከምትረዱት ክራክ ቨርዥን ሆኖ እንጂ ፕሪሚየም የሚጠቀሙበት እነሱ ላይክ የተለያዩ ፊልሞች እንደዚህ የሚሰሩት በእኛ ሀገር ስታንዳርድ አክቹዋሊ ወንደርሼርንም ለፊልም ኤዲቲንግ ይጠቀሙታል። ግን ምንድነው በውጭ ሀገር ስታንዳርድ ስናያቸው የተለያዩ ሶፍትዌሮች አሉ። ማያ እንደዚህ ሲኒማ ፎርዲ እንደዚህ የመሳሰሉትን ተጠቅሙ ቨርቹዋል ሪያሊቲ እንደዚህ የሚጠቀሙባቸው ሶፍትዌሮች አሉ። ሶ ብሌንደር ኢንተርፌሱ ይሄን ይመስላል። የምታገኙት ኢንተርፌስ ይሄን ይመስላል። ሶ ቀለል ያለ ሶፍትዌር ነው። ኮምፕሊኬትድ አድርጋችሁ እንዳታዩት። በጣም ቀለል ያለ ሶፍትዌር ነው። ይህን ሶፍትዌር በተወሰነ ቱቶሪያል ብቻ በቀላሉ እንትን ማለት ትችላላችሁ። ዋናው ሶሊድ ስቴት ነው። ሶ እነዚህ ነገሮች እንዴት ነው የምንጠቀማቸው? እነዚህ በጎን ያሉ ስኪዎች ሊሆን ይችላሉ። እነዚህ ሊሆን በኔክስት ቱቶሪያል የምሰጣችሁ ይሆናል። ሶ እንደዚህ በቀለል ቀለል ቀለል ባለ መልኩ እንዴት ነው ቪዲዮዎችን የምሰሩት የምሳሰሉት everything the second is after effects and demotivate and wondershare filmora and photoshop እነዚህ እንዴት ነው የምንጠቀማቸው? ፕሪሚየም ፕሮ እንዴት ነው የምንጠቀማቸው የሚለውን በኔክስት ቱቶሪያል ላይ ይሆናል። just ዛሬ እናንተ ኖቲፋይ ለማድረግ ነው። ምንድን ነው እንደምንሰራ everything እዚህ በኋላ ያለው ነገር እንዴት ነው የሚሆን የሚለውን ለእናንተ ለመናገር ነው። so if you like the video don't forget to give it like so ኮሜንታችሁን ስጡኝ። ምን ሰራላችሁ የምፈልጋችሁን የምትፈልጉትን ነገር ንገሩኝ። ሶ አንዳንድ ኤዲቲንጎች ያሉ አፍተር ኢፌክት የተሰሩ ቀድሜ የሰራችሁ ስቴፕ ባይ ስቴፕ የማሳያችሁ ይሆናል ማለት ነው። ሶ በሚቀጥለው ጊዜ እስከምንገናኝ ድረስ አላህ ይጠብቀን።